ከንቲባው ማለት ነው። አንድ የከተማ አስተዳደርና መስተዳደር ከንቲባ ጽፈት ቤት ነው ኃላፊ ከንቲባው። እንዳለ የጸጥታ ዘርፍ ሰዎችን ሰበሰበልህ፣ ደንብ አስከባሪዎችን ሰበሰበልህና ቀጭን ማወላውል ትእዛዝ ሰጠ። ትዛባላችሁ ጓዶች፣ የኢትዮጵያ ሕዝብ መቀጥቀጥ አለበት። ገልባችሁ ግረፉት፣ አናት አናቱን ቀጥቅጡት፣ ጉልበቱን እንደ ጓያ ስበሩት። ቀል የለ ሰዓት እላፊና አዋጁን ተላልፎ የተገኘ እያንዳንዱ ሰው እርምጃ ይወሰድበታል ብሎ ኮስተር ብሎ ቀጠን ያለ ትእዛዝ ሰጠል። እናቴ በወሩ ይሄ ከንቲባ ጉዳዩ ምን ላይ ደረሰ? የሱፐርቪዥንና ቁጥጥር ስራ ለስራ ብሎ ወጣ ለሰዓት እላፊ። ስብሰባው ላይ ያለውን የተናገረውን በአጀንዳ መልክ ያስቀመጠውን በቃለ ጉባኤ ያጻፈውን ጥንቅቅ ቀርገው በሚገባ ሁኔታ ምን አለፋ እስኪያስነጥሰው ተስማምቶት እስኪያገሳው ድረስ ተቀባበሉት። እናት እንደምንም ብሎ መታወቂያውን አውጥቶ ሲያሳያቸው ድንግጥ አሉ። ውይ ውይ ውይ፣ ክቡር ከንቲባ፣ ክቡር ከንቲባ፣ እርሶ መሆኖትን እኮ አላወቅም። እኛ እኮ የኢትዮጵያ ሕዝብ መስለውን ማማዝና ሽዬ በአሁኑ ምርጫ ይመርጣሉ እንዴ? መርጣለሁ። እሺ ማንን ነው የሚመርጡት? እኔ የምመርጠው አንደኛ ባንደኛነት ባንደኛነት የተባበሩት መንግስትን መርጣለሁ አንደኛ። እሺ አሁን በጣም ታዋቂ ሆኗል። ዝነኛ መሆን እንዴት ነው? እኔ በጣም ትቸግሪያለሁ። ወታደር ይታዘዝልኝ። እኔ ወታደር ይታዘዝልኝ። ብዙ ሰዎች ሞት ይፈራሉ። እርሶስ? ሞት ለማይቀራት። ስለዚህ እንጫወት ተጫወቱ። መጣ እተደው ድረስ እተደው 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 ድረስ። ስንት ሀገሮች አፍሪካ ውስጥ አሉ? ወይ 12? እኔ 12 ይመስለኛል። ግን 12 ይላል ይሄ። አልተማራችሁም? እኔ ባይዝብ ያው ረጅም ሴቶችን ነው አረ ማፈቅረዋል። ለምን እንደሆነ ጥሎብኝ ነው መሰለኝ። ጥሎብኝ ቀልዳለሽ። ቁመቴ እንኳን አጥሮ ለናንተ ባይታይ ለናንተ ባይታይ ቁም ነገር የምስት አይደለው ቸልባይ ጠይም ረዘም ያለች በመገዳይቼ እሷን ስመለከት ቀራፌን ከፍቼ ድንገት ጎንበስ ብላ እኔ እንዳየችኝ ማስቲካ እንድገዛ ዳጊ ማሙሽ የበት ማማ ዝናሽዬ አዲስ ከጎንደር ደውሎ ጥምቀት ጊዜ ጎንደር እንዲመጡ አደራውትን። ኧረ በቃ እኔ አሟሟቼን ጠብቄ እቀመጣለሁ። ጎንደር ሰራ ነው የምሄደው። ቀባቅ ዛውሰል ያዝ ገንዘቡ ጎንደር ለጥምቀት ምን ስላቸው ደግሞ ጎንደር ምን ላደርግ ነው ጎንደር የምንሄደው? እዛ ወስቶኒ ገደል ሰደ ገደል ሰዶኒ ገድለ ገደል ጉሮኖ ሰዶ ገደል ሰዶ እንዲገድለኝ ነው። እማማ ዝናሽዬ ጎንደር ለጥምቀት ካልመጡ እንጣላለን ነው የሚለው። አይ በቃሽ ጎንደር አትምጡ ግን ተመላታ አትናግረኝ። እሺ
ነው።